የበሽታዎች አጠቃላይ ስብሰባ ላለፉት 100 ዓመታት በሽታንና ህመምን በመዋጋት ብዙ መሻሻሎችን አድርገናል። ነገር ግን በቅርቡ የተከሰተው አዲስ በሽታ ብዙ ስቃይን አስከትሏል። ይህም በሽታ ኤድስ ይባላል። እስካሁን ምንም መዳኛም ሆነ ክትባት የለውም። ነገር ግን ራሳችንን ለመከላከል በጣም ቀላልና ውጤት ያለው እርምጃ መውሰድ ይኖርብናል። ይህም አሁን እየነገርኳችሁ ያለው ነው። ይህም በማይደረስበት ትንሽ ዓለም ላይን በማይታይ ባጉሊ መነጽር ብቻ በሚታይና በበሽታዎች ዓለም የሚገኝ ነው። በዚህ በሽታዎች ባሉበት ዓለም ልክ እንደ ሰው ምድር በሽታዎች የሚኖሩበት ከተማ ወይም መንደር አለ። በተለይም በሽታዎች እንዲኖሩ የሚያስችልም ጀርም አለ። እንደ አባል ጓደኞቼ ኮንታሚኖል ተብሎ በሚታወቅ መንደር ነው የሚኖረው። የመንደሩም ሐላፊ ኃይለኛ ከሚባለው የቲቪ ቤት ሰመካከል ይገኛል። ተመልከት ነጭ ደምሴ። በዛ መንደር ብዙ ቤተሰቦች አሉ። እነርሱም የልጅነት ልምሻዎች፣ ኩፍኞች፣ ወባዎች፣ የጉበት በሽታዎች፣ የተቅማጥ በሽታዎች እንዲሁም የአባላዘር በሽታዎች፣ ለምሳሌም የቂጥኝና ጨብጥ ቤተሰቦች ይኖራሉ። በኮንታሚኖስ ያለፉት አመታት ገደብስና አስደንጋጭ ሆኑ ነበሩ። ሁላችንም የተባረክነን። በግልጽ ከመታወቁት ቤተሰቦቻችን አንዱ ፈንጣጣ ከመድረገጽ ጠፍቷል። የክትባት መገኘት እንደ ፖሊዮ ለመሳሰሉት በሽታዎች እጅግ አስፈሪ ነው። ነገር ግን አንድ ቀን አንድ እንግዳ ዋናውን ሐላፊ ለማነጋገር መጥቶ ነበር። እንግዳውና ዋና ቲቪ ወይም የሳምባ ህመም ለሊቱን በሙሉ ሲወያዩ ነበር። የኮንታሚኖስ መልካም ህዝቦች እንኳን በደህና መጣችሁ። ይቅርታ አው ጨካኝነቱ ከተላላቅ በሽታዎች መካከል እንዲሆን ካደረገው ሳምባ ነቀርሳ ግዛት እንኳን በደህና መጣችሁ። የኮንታሚኖስ ህዝቦች በሽታ ከናንተ ጋር ይሁን። እዚህ የተሰበሰብነው ስለሚያበሳጨው የሰው ልጆች ፕሮጀክት ጉዳይ ነው። ይህ ደግሞ ምክንያቱም በእኛ ላይ እውነተኛ የሆነ ጦርነት ከፍተዋል። ሰዎቹ በጤና ዘመቻቸው እኛን ለማጥፋት አስበዋል። ግን አትፍሩ፣ የስቃያችሁ ማብቂያ ቀርቧል። ይኸው አለን። በሽታዎችን ለመንከባከብና ለሰው ልጆች መውደቅ ከኛ ጋር ይሁኑ። የተከበሩና የበላይ የሆኑ የበሽታዎች መሪ አቶ ኤድስ። በሽታ ከናንተ ጋር ይሁን። በቅርቡ ዳለው ቦታ ልመጣ ነው። የኔ ኃይል ሰባዊነት ስላስከተለብን ችግር ዋጋ ሊከፍል ይገባዋል። የጌቶች ጌታ ኤድስ፣ ቃል ጥሩና መልካም ነው። ነገር ግን አሁን የምንፈልገው ተግባር ብቻ ነው። አሁን የደረሰብን ነገር ጥፋት ነው። ከቤተሰቦች ጥቂት የሆኑ ሰለባዎች አሉ። ጀርም ፖሊዮ፣ የአንተን ጭንቀትና ትኩረት ተረድቻለሁ። የመተላለፊያውን መጨረሻ ቀረበ ነው። ላደርጋቸው ያቀድኩትን ለአንተ ከማካፈሌ በፊት በግብረ ሥጋ ግንኙነት የሚተላለፉ በሽታዎችን ወደዚህ መጥተው የኔ ረዳት እንዲሆኑ
ጋብዣቸው አለው እናንተ ና እኔ መጥፎ ተግባራችንን እየፈጸምን ያለን ጓደኞቼ የነዙልኝ ይህ በጣም አሪፍ የሆነው ሰዎችን የማጠቃበት ስልት ነው ወደ ሰውነታችን ውስጥ ልንገባ የምንችልበትን ዘዴ እንጀምር የደም ወይም የግብረ ስጋ ግንኙነትን መንገድ ልንጠቀም እንችላለን በሶስተኛና በመጨረሻም ከናት ወደ ልጅ ልንተላለፍ እንችላለን በደም የመተላለፊያው መንገድ በቫይረሱ ከተያዙ ወደ ጤነኛው ሰው ሲሆን ስለታማ በሆኑ ነገሮች እንደ ምላጭ መርፌ እና ቢላዋም ይተላለፋል እና የወባ ጀርም ምን ይመስላል ጌታዊድስ ጓደኛ የሆነችው ትንኝ የሰውን ልጅ በማዘዙ በኩል ትረዳት ምን ይመስላል ጀርም ወባ አትክሮትህን አደንቃለሁ ይሁን እንጂ የሰው ልጅ በወባ ትንኝ አማካኝነት የኤድስ ቫይረስ ሊተላለፍበት አይችልም ስለዚህ መተላለፊያው የግብረ ስጋ ግንኙነት ነው የሰው ልጅ ልክ የሆነ ግብረ ስጋ ግንኙነት ሲፈጽም እኔ ያስኩት ማለት ሲሆን ለኔም ሁሉንም ለማመቻቸት ሌሎች ተጨማሪ በሽታዎችን እንደ አባላዘር በሽታዎች በማስያዝ ያቀልሉኛል አነጋገር ለስላሳ ነው ወሬ ብቻ ከተናገርከው ውስጥ በእውነት ምንም አዲስ ነገር የለም አንዴ በሰው ሰውነት ውስጥ ከገባ በኋላ ምንድን ነው የምትፈጽመው የሚገርምህ ለሰው ልጅ የመከላከያ ኃይል ዘዴ ምስጋና ይግባውና በዚህ ብቻ ሊቆይ ይችላል ለምሳሌ በደም ውስጥ የሚራወጡ ያንተን እህትና ወንድም ጀርሞችን የሚገድል ነጭ ደም ሴል ማለት ነው የነዚህ ነጭ ደም ሴሎች መደምሰስ ለኔ ብልጽግና ነው አንዴ እነዚህን ከጠፏቸው የሰው ልጆች ለተለያዩ በሽታዎች ተገላጭ ይሆናሉ አዎ ይህ የመከላከያ ዘዴ አስፈሪ ደረጃ ላይ ደረሰ ማለት ነው ይህንን ተከትለ በዚህ መካከል በሰላም ራስን አረጋግተህ በአጭር ወይም በረጅም ጊዜ ሞቱን ማምጣት ብቻ ነው ሰዎች ኤድስ ሌላውን ሰው ሰለባ አደረገው ይላሉ ነገር ግን አሸናፊው አንተ ራስህ ነው ጌታው ኤድስ ለመሆኑ እኔ ጎበዝ ፍጡር ነኝ ብሎ ራሱን የሚገምት ሰው ሊያስቆም የሚችልበት መንገድ የለውም በእርግጥ እኔን ማስወገጃ ብቸኛ መንገድ መከላከል ብቻ ነው ሰዎች ቀድሞ ጥቅም ላይ የዋለን ወይም ከጀርም ነፃ ያልሆኑ ስለታም ነገሮችን መጠቀም የለባቸው ወሲብ የሚፈጽምም ከሆኑ ለአንድ ሰው ታማኝ ሆነው አለበለዚያም ኮንዶም መጠቀም አለባቸው በእኔና በእናንተ ይቅርና የሰው ልጆች ይህንን ቀላል ህጎች ይከተላሉ ብለህ ታስባለህ አይችሉም የኮንታሚኔስ ህዝብ ዛሬ ይሄ መከላከያ መንገድ ከተነገረው መንገዳችንን ያስለቅቀናል ደና ውድ ጓደኞች ሁላችሁም ዝግጁ ሁኑ የተቅማጥ ጀርም ይጠራችሁና እናሸንፋችኋለን አሁን መሄድ አለብኝ በርቱና አስሩ አ በተካሄደው ስብሰባ ስለ በሽታዎቹ ጠቃሚ መረጃዎችን አግኝተናል ስለዚህም እንዴት የኤድስ ቫይረስን መከላከል እንደሚቻል እንዳወቀን ተስፋ አደርጋለሁ ይህንን መረጃም በአካባቢያችሁ ላሉት ለጓደኞቻችሁና ለቤተሰቦቻችሁ አካፍሉ ኤድስን ለመከላከል ያስችላችኋልና በአንድ ላይ ሆነን ለኤድስ ወረርሽኝ ግብአተ መሬቱን እንፈጽምለታለን ማን ነው በጣም ጎበዝ እኛ ወይስ ኤድስ